ጤና ይስጥልኝ ውድ የኢትዮጵያ ቻናል ቤተሰቦች፣ እንዴት ሰንብታችኋል? እኔ እግዚአብሔር ይመስገን ከነ ቤተሰቦቼ በጣም ደህና ነኝ። ዛሬ በድምጽ ብቻ ተከስቻለሁ፣ ምክንያቱም ቀረጻ ለማካሄድ ስቱዲዮ መብራት እየጠፋ እየመጣ ስላስቸገረኝ በድምጽና በምስል ቅንብር ብቻ ባለፈው የጀመርነውን ርዕሰ ጉዳይ እንቀጥላለን። በዚህ ቻናል መተላለፍ የጀመሩትን ገለጻዎች በጣም ትምህርታዊ ሆነው እንዳገኛችኋቸው ብዙዎቻችሁ እየገለጻችሁልኝ ነው። እጅግ በጣም አመሰግናለሁ። በጣም ብዙ ላስተላለፍ የምፈልጋቸው ትምህርቶች፣ መልእክቶች፣ ጥናታዊ ዘገባዎች አሉኝ። ሰብስክራይብ፣ ሼር እያደረጋችሁ ቪዲዮ ለብዙ ሰዎች እንዲዳረስ ቻናሉ ለብዙ ሰዎች እንዲዳረስ ብዙዎችን ሰብስክራይብ እንዲያደርጉት እንድታስተዋውቁ በዚያው አጋጣሚ ትብብራችሁን እጠይቃለሁ። እንግዲህ ባለፈው ሳምንት 127ኛው የአድዋ ድል በዓል ተከብሯል። ምንም እንኳን አዲስ አበባ ላይ በአስለቃሽ ጭስና በጥይት ቢሆንም ማለት ነው። ለተጎዱት ሁሉ እንግዲህ እግዚአብሔር አምላክ ምሕረቱን ይላክላቸው፣ የሞተውንም ነፍስ ይማርልን። በዚያው በዓል ዕለት ደግሞ በዚህ በኢትዮጵያ ቻነል አገራዊ ተልእኮ ወይም ደግሞ ሶስቱ የኢትዮጵያውያን ፋውንዲንግ ፕሪንሲፕልስ የምንላቸውን መርሆች መሰረታዊ መርሆች ለእኛ ትውልድ ግልጽ ተደርገው በዚሁ ቻነል እንደ አዲስ እንግዲህ ተዋውቀዋል ከኛ ጋር። እንዳልኳችሁ ውስጣችን ቢኖሩም ግን በግልጽ እለት እለት እንድንኖራቸው የሚያደርግ ምንም አይነት ስርዓት ስለሌለን ያ የነበረውም ስርዓት በረጅም ዘመናት እየተሸረሸረ ስለመጣና በእኛ ትውልድ ደግሞ ከዛ ተቃራኒ በሆነ አይነት አካሄድ ውስጥ ስላለን ውስጣችን ቢኖሩም በድንግዝግዝ ብናውቃቸውም ግን ለይተን አጥርተን አናቃቸውምም። እንዲመሩንም ብዙም አልፈቀድንላቸውም፣ እንደ ሀገር ማለት ነው። በግለሰብ ደረጃ ብዙ የተራቀቁ የመጠቁ ሰዎች ሊኖሩ ይችላሉ። እንደ ሀገር ግን ብዙ ነገራችን ከነዚህ መርሆች ያፈነገጠ ሆኖ ተገኝቷል። በእኛ ትውልድ ከእኛም ቀደም ባለው ትውልድ በጥቅሉ ከአብዮቱ ትውልድ ጀምሮ ይባላል፣ ግን ከዛም በፊት በተወሰነ እየተሸረሸሩ ሲመጡ ነው የኖሩት። እነዚህ ሶስቱ መርሆች እንግዲህ ጥንት አባቶች እናቶች ለእኛ ያስተላለፉልን፣ እነሱም ከእግዚአብሔር አግኝተው ነው ለሕዝቡ ያስተላለፉት። ምንድን ናቸው? እግዚአብሔርን እያመለካችሁና እያገለገላችሁ ኑሩ ብለውናል። ሁለተኛ ጥበብን እያጠናችሁ ኑሩ ብለውናል። ሶስተኛ ታሪካችሁን እየመዘገባችሁ አኑሩ ሲሉ እንግዲህ መመሪያዎች እንደዚህ ያስቀምጠውልናል። ሌሎች ሀገራት ብቻ አይደሉም ፋውንዲንግ ፕሪንሲፕልስ ያሏቸው። እንደውም በጣም የጸናው ለረጅም ዘመናት የኖረው ፋውንዲንግ ፕሪንሲፕል የኢትዮጵያ ነው። ከዚህ ከኢትዮጵያ ያለው ይህ መርህ ነው በኋላ ለእስራኤልም ህዝብ መመሪያ የሆነው። እስራኤላውያን ደግሞ ከኢትዮጵያ ጋር አንድነታቸውን አጽንተው በተለይ በኦሪቱ ከቆዩ በኋላ በሐዲስ ኪዳን ደግሞ እንደገና መልሰው እንደ ህዝብ እንደ ሀገር ተለያይተዋል ከኢትዮጵያውያን ጋር። ለምን? ኢትዮጵያውያን ክርስቶስን እንደ ንጉሳቸው ተቀብለውታል። እስራኤላውያን ደግሞ አልተቀበሉትም፣ ወይም አይሁዶች ልበለው፣ አይሁዶች አልተቀበሉትም። በዛ ደግሞ እንደገና የአቋም መለያየት ኖሯል ማለት ነው። እንግዲህ ቀጥሏል። እነዚህ ተልእኮዎች እንግዲህ በኩሽም በሴምም በያፌትም ዘመን የነበሩ ናቸው። ልድገመው፣ በኩሻውያንም በሴማውያንም በያፌታውያንም እኩል ተቀባይነት የነበራቸው ተልእኮዎች ናቸው። በኢትዮጵያ ውስጥ ኢትዮጵያዊ የሚለው የዘር ሀረግ ወይም የዘር ግንድ የተገኘው እንግዲህ ከሶስቱ የዘር ሀረጎች ውህደት ነው። በዋናነት የዘር ግንዱ ከካም ይወርድና ከጥቁሩ የኖህ ልጅ ማለት ነው። የኖህ ልጆች ደግሞ ከያፌታውያን እና ከሴማውያን ሴቶች ልጆችን እያገቡ እየተዋለዱ በመጡበት ጊዜ፣ ያው ዘር እንግዲህ ሲቆጠር በአባት በኩል የመቆጠር እድሉ ሰፊ ስለሆነ ነው። እኛ ያፌታውያን ወይም ደግሞ ሴማውያን ላንባል እንችላለን። ካማውያን የኩሽ ልጆች እንባላለን። ግን ድብልቅ ህዝብ ነው፣ ይሄ የማይካድ ነው። እና ድሮ ጥንትም በነበረው በህገ ልቦናም ዘመን በመካከሉም በህገ ኦሪት በኋላ ደግሞ በሐዲስ ኪዳን በህገ ወንጌልም ሁሉም አይነት ነገዶችና ጎሳዎች በኢትዮጵያ እየተቀላቀሉና እየበዙ በሄዱ ጊዜ እነዚህን ሶስት መርሆች ተቀብለዋቸዋል። በጥንቱ በእነ መልከ ጼዴቅ ስርዓት ያስተዳድሩ በነበሩት ነገስታት እነኚህ ሶስት መርሆች ናቸው የታወጁት።
በኋላም ከእስራኤላዊው ንጉስ ዳዊት አግኝቶ ጠቢቡ ሰለሞን ደግሞ ሲያስተዳድርበት የቆየውን ይሄንን ንግስተ ሳባ ወደ ኢትዮጵያ ያመጣች በህገ ኦሪትም እነዚሁ ናቸው ከነ ብዙ ዝርዝራቸው ጋር እንዳልኳችሁ በባለፈው ቪዲዮ። በኋላ በሐዲስ ኪዳንም ደግሞ በአክሱማዊቷ ስርወ መንግስት ወደ መዳከም ከመጀመሩ በፊት ወደ ሊጀምር ሲል እንበለው መዳከም ሊጀምር ሲል በአጼ ካሌብ ዘመን ገና አክሱም ገናና በነበረችበት ጊዜ እነዚሁ ሶስቱ መርሆች ናቸው እንደገና በይፋ የታወጁት በተለይ በአጼ ካሌብ አማካኝነት ማለት ነው። ስለዚህ ይህንን በደንብ ካስተዋል ነው ትልቅ ቁም ነገር ይወጣዋል። ለምሳሌ በአሁን ዘመን እየተባለ ያለው አንዱ ነገር ሰለሞናዊ ስርወ መንግስት ለኢትዮጵያ ባዕድ እንደሆነ ተደርጎ ይነገራል እና የሰለሞን የዘር ሐረግ የምንለው የስጋና የደም ትውልድ ብቻ ሳይሆን ራሱ ስርዓቱ ጭምር ለኢትዮጵያ ባዕድ እንደሆነ ተደርጎ ግን ያ እውነት አይደለም። ኩሻውያን እየተባለ በአሁን ሰዓት እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ካሰራጨችው አቢሲኒያ በተለምዶ አማራዊ ትግሬ ወይም ሴማውያን ህዝቦች ብቻ የያዙት ተብሎ የሚታሰበው ይሄ የተዋህዶ እምነትን ተከትሎ ያለው በነገስታቱ ለረጅም ዘመናት ተይዞ የነበረው እሴት ጠቅላላ ስርዓቱ ማለት ነው እምነቷ ብቻ ሳትሆን ጠቅላላ ስርዓቱ በሙሉ ለኢትዮጵያ ባዕድ እንደሆነና ለኩሽ ህዝብ በምስራቅ አፍሪካ ለሚኖረው ኩሻዊ ህዝብ ሶማሌው፣ ኬንያው፣ ሱዳኑ በኢትዮጵያ ድሮ ነበሩ የሚባሉት ህዝቦች ጠቅላላ የኑቢያ ህዝብ የፑንት ህዝብ እየተባለ ማለት ነው ለነዚህ ሁሉ ባዕድ እንደሆነ ተደርጎ በጣም ይነገራል። ግን አይደለም እውነታው እዚሁ ነበረ። ይሄ እነኚህ ሶስት መርህ ያልናቸው እኮ ከኖህ በኋላ እኮ ነው ከጥፋት ውሃ በኋላ የታወጁ ናቸው። እና ሲታወጅ እንግዲህ በዛ ዘመን የኩሽ ህዝብ እዚህ ካልነበረ እንግዲህ ማን የነበረው ልንል ነው? እንግዲህ የወደቁት መላእክት ሀገር ናት ልንል ነው? ወይም የዝንጀሮ ሀገር ናት ልንል ነው? የሉሲ ሀገር ብለን እንግዲህ የክሮማግነኖች እና የኒያንደርታሎች ሀገር ነበረች ልንል ነው? ሌላ እንግዲህ ማን የነበረው ከኛው በቀር ማለት ነው። ስለዚህ እነዚህ መርሆች ሁሉንም ዘሮች ያስተሳሰሩ ናቸው። የተከሰተው ነገር ምንድን ነው? በጊዜ ሂደት ማፈንገጥ አለ። ልክ አሁን በእኛ ዘመን እንደምናየው ማለት ነው። ይሄ ስርዓት አይመለከተኝም የኔ ሌላ ነው ብሎ ወደ ሌላ የመመለስ ያ ሌላው ደግሞ ባዕድ አምልኮ ነው እንጂ ሌላ ምንም ነገር የለም። ከየትም የሚመጣ ሌላ ስርዓት የለም። ባዕዱን ነገር በመከተል ያ ነበር እኮ የኔ ጥንታዊው ስርዓቴ እየተባለ እንግዲህ ድሮ የነበረው ያው የዘንዶ አምልኮ ነው፣ ወደዛ የመመለስ በቃ ሌላ ምን አለ? ወደዛ የመሄድ ነገር ነው ያለውና ያንን በየጊዜው እቺው እግዚአብሔርን የማምለክ መርህ እየተነሳች ያንን ድል ስታረግ እየቆየች እንደገና ሲያንሰራራ እንደገና ድል ስታረግ እንደገና ሲያንሰራራ አሁን በአቡነ ተክለ ሃይማኖት ዘመን እንግዲህ ዘንዶ የሚያመልኩ ህዝቦች በኢትዮጵያ ላይ ነበሩ ሲባል ይገርማል። ምክንያቱም ከዛ በፊት ብዙ ክርስቲያን ነገስታት እንደ አጼ ካሌብ ነግሶ ነበር እኮ፣ ቅዱስ ላሊበላ ነግሶ ነበር እኮ፣ ይምርሃነ ክርስቶስ እነዛን የመሳሰሉ ታላላቅ አባቶች እንዲሁም ስማቸውን የማናውቃቸው በጣም ለአጭር ጊዜ ብቻ እየነገሱ ታላላቅ መንፈሳዊ ስራዎችን ሰርተው ወደ ስውራን ጭምር የተቀላቀሉ አባቶች በነገሱባት ሀገር ላይ እንደገና ዘንዶ የሚያመልክ እንግዲህ በምን አይነት ስብከት ነው ይሄ ዘንዶ አምላኪ ሊፈጠር የቻለው ሲባል ይሄ እኮ የአንተ ስርዓት አይደለም ተብሎ እየተነገረ ነው። ልክ እንዳሁኑ አንተ እኮ ሌላ ነው ነገድህ፣ ይሄ እኮ ከእስራኤል የመጡት የሶሎሞናውያን እምነት እኮ ነው፣ አንተ እኮ ኩሽ ነህ እየተባለ ነው እንግዲህ ሲያፈነግጥ የኖረው ማለት ነው። ከዛ ይመለሳል ማለት ነው እንግዲህ ወደ ሌላ ወደ ዘንዶ አምልኮ። እንደገና ደግሞ ህይወት ሲመሰቃቀልበት ደግሞ ነፃ የሚያወጡ ቅዱሳን ይመጡና ከዛ ውስጥ ደግሞ አላቀውት ወደ ነበረው እውነታውን አሳይተው ወደ ነበረው ይመልሱታል። እና ይሄው ነው የነበረው። ስለዚህ እነኚህ መርሆች እንግዲህ ከአሁን 1500 ዓመት በፊት በአጼ ካሌብ ጊዜ ነበሩ። ከሱ ደግሞ 1500 ዓመት በፊት በንግስተ ሳባ ጊዜ ነበሩ። ከእሷ ደግሞ 1500 ወይ 2000 ዓመት በፊት ደግሞ በእነ ኢትዮጵስ ዘመን ነበሩ ማለት ነው። እና ይሄ ብቻውን ኢትዮጵያን ኤክሴፕሽናል ያደርጋታል። ያልተነዋወጠ መርህን ወይንም ፋውንዲንግ ፕሪንሲፕል ለረጅም ጊዜ ይዛ በመቆየት ማለት ነው። እኔ በዚህ ኢትዮጵያ በጣም ብትታወቅ ደስ ይለኛል። ከቡና ወይንም ከቆዳና ሌጦ ወይንም ከሰሊጥና ከኑግ ወይንም ደግሞ ከአትሌቲክስም በጣም ከምንኮራበት ከዛም በበለጠ
كزام ببلته بزيه بتتوك ايهنن بوبولار لما درك بيموكر ማንን ያው ኢትዮጵያዊ ሳይስተው በውጪ ያሉ ትውልደ ኢትዮጵያውያን እነሱ ነገ ከነጎዲያ ምን ያሳቡ ስለ ኢትዮጵያ እንደሚኖሩ እግዚአብሔር ነው የሚያውቀው ምክንያቱም የሚጻፈው ነገር የሚነገረው ነገር ለነሱ ደግሞ የበለጠ ዲስቶርሽን ነው የሚፈጥርባቸው ምክንያቱም ለኛ እንግዳ የሚሆንብንን ያህል ለነሱ እንግዳ አይሆንባቸው የሚቀበሉታል ለምን መሰረታዊ ውቀት የሚያስጨብጣቸው ስለሌለ የተነገረውን ቀጥታ ነው የሚቀበሉት ስለዚህ የተዛባ ነገር ሲነገራቸው እነሱ ደግሞ አእምሯቸው ይጨምርበታል በመጠኑ አይደለም ያንን የሚወስደው ይጨማምሩበትና ሌላ አይነት ጠላት የሆነ ትውልድ ሁሉ ልናፈራን እንችላለንና በአለም ዙሪያ የኢትዮጵያ ማንነት እንዲታወቅ የምንፈልግበት እሴት መሆን ያለበት ቅድም እንዳልኳችሁ ቡናና ወይ አትሌቲክስ ብቻ ሳይሆን ወደ እነዚህ ጠለቅ ወዳሉት መሰረታዊ እሴቶች የኢትዮጵያዊውን የነፍሱን መልክ የሚገልጹ እሴቶች ናቸው መሆን ያለባቸው የሰው ዘር መገኛ የሚለው በጣም ጥሩ ነው ያ ነገር ስካውን ሳይካድ መቀጠሉ ጥሩ ነው ብዙ ነገሮች ተደርገዋል ያንን ለማስካድ ያ ግን አልተካደም አሁንምና ያ ነገር መኖሩ ጥሩ ነው እዛው ላይ ግን መንፈሳዊ እሴቶች ደግሞ መኖር አለባቸው ምክንያቱም የሰው ዘር መገኛ የሚለውን ያው በሉሲ በኩል አድርገው ምንም አይነት የነፍስ መልክ የሌለው ስጋዊ ፍጡር ብቻ መገኛ እንደሆነች አድርገው ለመናገርም ስለሚጠቀሙበት ራሱን የቻለ ቲዮሪ ስላለ ያንን ለማሳመን እንዲመቻቸው አድርገው ስለወሰዱት የኢቮሉሽንን ዝግመተ ለውጡን የመሳሰለውን ማለት ነው እና መንፈሳዊ ህዝብ እንዳልነበረ ነፍሱ ብርቱ እንዳልሆነች በስጋዊ በደመ ነፍሳዊ ማንነት ለረጅም ጊዜ የኖረ እንደሆነ አድርጎ ለመናገር ለማሳመን በጣም ስለሚጥሩና በዛ መልክም ራሳችንንም እንድናይ ሌላውም እንደዛ እንዲያያን በትውልድም እንደዛ ተብሎ እንዲጻፍና እንዲነገር ስለሚፈልግ በባዕዳን ዘንድ የነፍስ መልክ የነፍስ ማንነት ነው ጎልቶ መነገር ያለበትና በእነዚህ መርሆች ነው ኢትዮጵያ መገለጽ ያለባት ዴፊኒሽኗ ይሄ ነው መሆን ያለበት ከዚህ ውስጥ በወጣ መልኩ ደግሞ እያንዳንዱ ነገር የራሱን ትርጉም ይዛል መንግስትም የራሱ ትርጉም ይኖረዋል የእምነት ተቋማት የራሳቸው ትርጉም ይኖራቸዋል ህዝቡም ደግሞ ለምን አይነት እሴት የሚገዛ እንደሆነ ለምሳሌ ጀግንነት እንግዳ ተቀባይነት እንደዚህ እንደዛ ይባላል ግን እነዚህን ፐርቨርት ማድረግ ይቻላል በጣም በሚገርማችሁ ሁኔታ አሁን መርሁ በትክክል የሚታወቅና ጥርት ያለ ካልሆነ እነዚህ ካራክተሮች ጀግንነት ምንለው እንግዳ ተቀባይነት ምንለው ለመጥፎ ዓላማ እንዲውሉ ማድረግ ይቻላል ለምሳሌ አንተ እኮ ጀግና ነህ ተነስና ከሌኑ ጋው ከተባለ manipulated ሆነ ማለት ነው በቁጥጥር ስር ተደርጎ ያ ሰው የሚፈልገው ነገር እንዲያረጋግጁ ተጠምዝዞ ከዛ ጀግና አይደለህ እንዴ እንዴት ይሄን ሳታረቀረህ ይባላል ማለት ነው ሰፋ ያለውን መርህ ሳይሆን የሚያየው መገለጫይ ነው ብሎ ያሰባት ያቺን ቁንጽል ነገር ይወስድና መሰረቷን ግን ረስቶ ማለት ነው ለማይሆን ዓላማ ያውላታል እና በዚህ መልክ ጸባይ ወይንም መገለጫ ባህል እሴት እየተባሉ ፍርክስክስ ብለው ትንሽ ትንሽ ብቻ እዚህ ምዛም ጠብጠብ እየተደረጉ የሚነገሩት ነገሮችን ሰብሰብ አድርጎ የሚይዛቸው እሴት ግዴታ ያስፈልጋል መሰረት ያለው ነገርና እነኚህን ነው አጽንተን ልናስባቸው የሚያስፈልጉት መርሆች ማለት ነው። አሁን እንግዲህ ከባለፈው የቀጠለውን ዛሬ የምንነጋገረው ይሄንኑ መርህ ሆኖ እግዚአብሔርን ያመለካችሁና ያገለገላችሁ ኑሩ የሚለውን መርህ ከሁለተኛው ጋር ያስተሳሰረ ነው ምክንያቱም በጣም ስለሚያያዙ ወደፊትም ወደ ኋላም ይያልን ነው ምናወራው ወይንም እንነጋገረው ማለት ነው። ይሄ የመጀመሪያው መርህ እግዚአብሔርን ያመለካችሁና ያገለገላችሁ ኑሩ የሚለው መርህ በኢትዮጵያ ብዙውን ጊዜ በእውነተኛ መልኩ ነው ሲካሄድ ይኖረው ባለፈው እንዳልነው ሁሉም የየራሱ አምላክ አለው ሁሉም የየራሱ አገልግሎት አለው እንዴት ነው ኢትዮጵያን የሚለየው ካል ብዙውን ጊዜ ሌሎች ስልጣኔዎችና አምልኮቶቻቸው በምን አይነት ስነ ልቦና ነው እምነትን ወይንም ሃይማኖትን የሚያካሂዱት ካል የቱ አምላክ የተሻለ ምፈልገውን ነገር ያደርግልኛል ወይንም የቱ ምፈልገውን ቶሎ ይሰጠኛል የቱ ሀብታም ያረገኛል የቱ የልቤን አምሮት ያሟላልኛል የቱ ቆንጆ ያረገኛል የቱ ጀግናና የምፈራ ያደርገኛል የቱ ዓለምን አንቀጥቅጬ እንድገዛ ያደርገኛል የትኛው ስልጣኔን ዙፋኔን ያደላድልልኛል የትኛው ህዝቡን እንድገዛ ያደርገኛል ጸጥ ለጥ ብሎ እንዲገዛልኝ እንዲፈራኝ
ወይም ደግሞ የትኛው እንደ አምላክ እየተመለኩ ከትውልድ ስሜ እንዳይረሳ የትኛው ያደርገኛል እንደ አምላክ እንድታይ እንደውም እንዳልሞት ሁሉ የሚያደርገኝ ህያው የሚያደርገኝ አይነት አምልኮት ልክ ፈርዖኖቹ ለህዝቡም ያስተምሩ እንደነበረው ራሳቸውም እንደሚያምኑት ማለት ነው። ፈርዖኖቹ ነገስታቱ ሲሞቱ ህያው ናቸው አይሞቱም የሚል ነገር በህዝቡ አይምሮስ ነበር። ስለዚህ እንደ አማልክት ራሳቸው እየታዩ እየተመለኩ ይኖሩ ነበር። እንግዲህ ሞተው ተቀብረውም ማለት ነውና እነዚህን አይነት አመለካከት ህዝቡ ውስጥ የሚያሰርጽላቸውን እምነት ነው የሚፈልጉት። እነሱ አምነውበት ሌላውም እንዲያምንበት፣ ህዝቡ ካላመነበት እነሱ ብቻ ካመኑበት ለአገዛዝ ስለማይመቻቸው በዛ አይነት ስነ ልቦና እንግዲህ ስርዓቱ በሙሉ ይቀርጹና ከዛ ነው እምነታቸውን የሚፈጥሩት። ወይም ደግሞ ሰይጣን የነሱን የልብ መሻት እያየ የተለያዩ አማልክት ይፈጥርላቸዋል። ጦርነት የሚወደውን ኤረስን እንዲያመልክ ያደርገዋል። ኤረስ የጦርነት አምላክ ተብሎ ስለሚታሰብ አዋቂ መሆንን፣ አዋቂ ሆኖ መታየትን የሚወደውን ደግሞ የጥበብ አምላክ ተብየዋን እንዲያመልክ ያደርገዋል። በጣም መፈራት የሚፈልገውን እንደ አምላክ እንዲታይ የሚፈልገውን ደግሞ ምናልባት ዜውስን እንዲያመልክና እንዲያስመልክ ያደርገዋል። እንደዛ እያለ እንግዲህ የባቢሎንን፣ የግብፅን፣ የሌሎቹንም አገራት መሪዎች እና ስርዓታቸውን እየቀረጸ ኖሯል ማለት ነው። የኢትዮጵያውያን መርህ ግን በአብዛኛውን ጊዜ ሁል ጊዜ ማለት አይደለም ግን በአብዛኛው ጊዜ እርሱ ፈጣሪ ራሱ የሚፈልገው ምንድን ነው የሚለውን በመጠየቅ በመፈለግ ላይ የተመሰረተ ነው። ትክክለኛው አምልኮት የቱ ነው? እውነተኛው መንገድ የቱ ነው? ፈጣሪ የሚወደው ስርዓት አምልኮት ምን ይመስላል የሚለውን መሰረታዊ ጥያቄና መሻት ቅድሚያ ነው ስለሚሰጡት ነው ይሄንን መርህ በተሻለ ከሌሎቹ ሊኖሩበት የቻሉት። በኋላ ደግሞ እንግዲህ ይሄንን ይዞ የተገኘው ማን ነው? አብርሃም ነው። ከአብርሃም ነው የእስራኤል ህዝብ የተገኘው፣ ከሱ የትውልድ ሀረግ ማለት ነው። ሌሎችም ህዝቦች ተገኝተዋል፣ ግን እስራኤል በይስሐቅ በኩል በያዕቆብ በኩል አድርጎ ይሄንን አቋም አጽንቶ ስለቆየ ነው። እንግዲህ በኋላ ደግሞ በቅዱስ ዳዊት ዘመን ከነገደ ይሁዳ ተወልዶ ይሄንኑ ስርዓት ደግሞ መልሶ ለህዝቡ ሊነግራቸው የቻለው። ሶስቱን መርሆች በነገራችን ላይ በመዝሙረ ዳዊት ውስጥ በደንብ እናገኛቸዋለን። በአንድም በሌላም መልክ የሚነገሩት እነዚህ ሶስት መርሆች ናቸው። ስለዚህ ኢትዮጵያውያን ፈጣሪ የሚፈልገውን ነገር ቅድሚያ ስለሚሰጡት እሱ የሚፈልገውን ነገር መመርመር ላይ ልክ ቅዱስ ጳውሎስ እንዳለው እውነት የሆነውን ፍጹም የሆነውን በጎ የሆነውን እና የእግዚአብሔር ፈቃድ ያለበትን ነገር መመርመር፣ እግዚአብሔርን የሚያስደስተውን ነገር መመርመር ዋና የግልም የአገርም ተልእኮዋቸው አድርገው ነው የሚያዩት የነበረው። አሁንም ድረስ እውነተኛ ኢትዮጵያውያን በዚህ አይነት መንፈስ ውስጥ በተለያየ ደረጃም እንኳ ቢሆን በዚህ አይነት መንፈስ ውስጥ ነው የሚገኙት። ከኢትዮጵያዊነት መንፈስ ሲያፈነግጡ የባዕዳንን አስተሳሰብ ይዞ መምጣት ይጀምራሉ ማለት ነው። የባዕድ የፖለቲካ የባዕድ የእምነት አስተሳሰብ እዛ ውስጥ ይገባሉ ማለት ነው። ይህ ደግሞ እንግዲህ በታሪክ ውስጥ በዛ መልክ ኖሯል ሲባል ዜጎቿ ወይም ቅዱሳኖቿ ብቻ ማለት አይደለም። ነገስታቷም፣ ህዝቡም፣ ስርዓቷም ይሄን ለማድረግ ተብሎ የተዋቀረ ነው ብለናል። ጆሮን ወደ እግዚአብሔር አቅንቶ የኖረ ህዝብ ነው። የእግዚአብሔር የሆነው ነገር ሁሉ እንዳያመልጠው ከፍተኛ ጥንቃቄ እያደረገ የኖረ ህዝብ ነው። በጣም ብዙ የተዛቡ ነገሮች በዚህ ዘመን የምንሰማቸው መሰረታቸው ባዕዳን የታሪክ ጸሐፊዎች አእምሮ ውስጥ የተፈጠረ ነው። አብዛኛው ነገር ያልሰማነው በጎ ነገር ይበዛል ከሰማነው ይልቅና እንግዲህ እዚህ ላይ የመጀመሪያውን መርህ ኢትዮጵያውያን እንዴት እንደሚኖሩት በጥቂቱ ስሜቱን እንድናገኘው ያህል ይረዳናል ብዬ አስባለሁ። ከዛም ደግሞ ከዛው ጋር በተያያዘ ደግሞ ኢትዮጵያውያን እስከ ቅርብ ጊዜ ድረስ ሁሉም የመሰለውን አይነት አምልኮት ይከተል ብቻ ይከባበር የሚባል አይነት አቋም አይወዱትም ነበር። በጣም በቅርብ ጊዜ እንደውም በአፄ ኃይለ ሥላሴ ዘመነ መንግስት ነው እንደዛ መባል የተጀመረው። ሃይማኖት የጋራ ማነው? ሃይማኖት የግል አገር የጋራ መባል የተጀመረው እንጂ አይወደድም ይሄ አቋም። ምክንያቱም ከእውነተኛ አቋም እንዲያፈነግጥ አይፈለግም። ማስገደድ ግን የለም። እዚህ ጋር ቁም ነገር አድርገን በጣም አስምረን ማየት የለብን ያለብን በማስገደድ አይታመንም። በዚህ በኢትዮጵያዊ አቋም ውስጥ በግልጽም በስውርም የማስገደድ አቋም የለም። ነገር ግን እውነተኛውን አምላክ ለማወቅና ለማሳወቅ እስከ መጨረሻው አቅማቸው ድረስ አበክረው ይጥራሉ። ይሄ ነው የኢትዮጵያውያን አቋም።
እቺን ማምጣት እቺን አይነት አቋም መያዝ ከሁለቱም ጽንፍ ሳይሄዱ ማለት ነው በጣም የሚገርም ነው። እግዚአብሔር ካልረዳው በቀር ይሄንን አቋም ይዞ መኖር የሚችል የለም። ግዴለሽ አቋም አይወዱም ነበር ኢትዮጵያውያን ስንል በሃይማኖት ጉዳይ ሰው ከሳተ ምንም ነገር የለውም ብለው ያምናሉ። እግዚአብሔርን ከሳተ ልክ በወንጌል እንደተነገረው ማለት ነው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ካጣ ምን ይጠቅመዋል ብሎ ጌታችን እንደተናገረው ሰው ሃይማኖትን ከሳተ ግን ለጊዜው ትልቅ ኢምፓየር ከገነባ መውደቁ ለማይቀር ነገር በዛ ላይ በነፍሱ ላይድን ምን ይጠቅመዋል የሚለው ነገር አለ። ስለዚህ አስቀድማችሁ መንግስቱንና ጽድቁን እሹ የሚለውን ነገር ያንን በህዝብ አይምሮ ውስጥ ለማስረጽ ይሞክሩ ነበረ ነገስታት። በጣም የሚያሳዝነኝ አንድ ነገር አለ። በማንኛውም የሶሻል ሳይንስ ካሪኩለም ውስጥ አሁን ለምሳሌ ሶሻል ስታዲስ የሚባለው ወይንም የህብረተሰብ ትምህርት የምንለው በኢትዮጵያም ብቻ አይደለም በሌላውም ሀገር ነው የአሜሪካን ካሪኩለም አይቻለሁ። የ9ኛ ክፍል የ10ኛ ክፍል ተማሪዎች ሪሊጅን ተብሎ የሂስትሪ ኦፍ ሪሊጅን የሚማሩበት አንድ ሳብጀክት አላቸው። እንደገና ደግሞ ይሄ በእርግጥ በሁሉም ትምህርት ቤት የለም ግን በአብዛኞቹ አለ። እንደገና ሶሻል ስታዲስ ሂስትሪ ብለው ደግሞ የሚወስዱት አለ። ይሄ ስታንዳርድ ወጥ ነው ለሁሉም ትምህርት ቤቶች ለሁሉም አይነት የትምህርት ቤት በግልም ይሁን በመንግስት ማለት ነው የትምህርት ቤት ካሪኩለም ውስጥ አለ። እና ምን ብለው ነው የሚጀምሩት? ነገስታቱ ሃይማኖተኞች የነበሩት የድሮዎቹ ሁልጊዜም እንግዲህ ሁልጊዜም ተደርጎ ማለት ነው ዙፋናቸው እንዳይቀናቀኗቸው መለኮታዊ እንደሆኑ ለማስመሰል ነው ብሎ ነው የሚጀምረው። ማለትም የነሱ ስልጣን መለኮታዊ ስልጣን እንደሆነና ያንን መቀናቀን እግዚአብሔርን መደፋፈር ነው ብለው እንዲያስቡ ህዝቡ እንግዲህ ያ እግዚአብሔር ብለው የሚያምኑት የተለያየ አምላክ ሊሆን ይችላል ዞሮ ዞሮ ብቻ ግን ስልጣን ለማደላደያ ነው ብለው ነው በዚህ ነው በቃ የሚጀምሩት እና ይሄንን ነው የሚቀርጹባቸውና እንግዲህ በውጭ ሀገር የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን ልጆችም ይሄንን የምትማሩበትን እስቲ ያሳዩኝ ስላቸው እንዲህ ብለው ነው በቃ የሚጀምረው የሂስትሪ መጽሐፋቸው ሌላውም እና የሰለጠነው የተሻለው ስርዓት ሪፐብሊክ ነው ዲሞክራሲ ነው እየተባለ ነው እንግዲህ የሚቀጥለው ማለት ነው። እውነት ነው ወይ ይሄ ነገር ብለን ስንመረምር እጅግ በጣም የሚያስደነግጡ እውነታዎችን ነው የምናገኘው። እውነት የትኛው ነው ለህዝብ የሚሻለው? የትኛው ነበረ ለህዝብ የሚያስበው? ይሄ እነዚህ አሁን ዘመናዊ ናቸው የሚባሉ ስርዓቶችስ ጥንስሳቸው እንዴት ነበረ? የሚካሄዱት እንዴት ነው? ሌላ መልክ አላቸው ወይ? ህዝቡ ፊት ለፊት የሚያየው ነገር አለ? ከጀርባ ሌላ መልክ አላቸው ወይ ሲባል አዎ አላቸው። በጣም ከሚገርሙ ምንጮች የሚቀዱ ነገሮች ናቸውና ነገር ግን ይሄንን ወደ ኢትዮጵያውያን አቋም ስንመልሰው ህዝቡ እግዚአብሔርን እያመለከ እያገለገለ እንዲኖር የሚፈልጉበት ዋናው አላማ ወይንም ዋናው ምክንያታቸው እግዚአብሔርን እያገለገለ እያመለከ ሲኖር ከብዙ ነገሮች እንደሚጠበቅ ስለሚያውቁ እና እነሱ ብቻቸውን እግዚአብሔር ካልረዳው በስተቀር ህዝቡን እነሱ ብቻቸውን ከምንም ነገር እንደማያድኑት አበክረው ስለሚያውቁ ነው። ይሄ ነው ምክንያታቸው። እግዚአብሔር ካልጠበቀው ልክ አሁን ቅዱስ ዳዊት የተናገረው ቃል አለ በመዝሙሩ ውስጥ ማለት ነው እና እግዚአብሔር አገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ፣ እግዚአብሔር ቤትን ካልሰራ ቤተሰሪዎች በከንቱ ይደክማሉ እያለ የተናገራቸው ቃላት አሉ። ያ ውስጣቸው ሰርጾ ስላለ ነው። እና አሁን ቅድም ያልኳችሁ ካሪክለም ውስጥ ያለው ነገር ህዝቡ እንዲፈራቸው ለማድረግ ስልጣናቸው እንዳይነካ ለማድረግ ነው የሚባለው። እዚህ ጋር እንግዲህ ኤክሴፕት ኢትዮጵያ ብለን መክተትም እንችላለን እኛ። በኢትዮጵያ ግን እንደዛ አልነበረም። አዎ የተወሰኑን እንግዲህ ድክመት ያለባቸው ገዢዎች ሁልጊዜ የሚኖራሉ አሉ ነበሩም። በብዛት ግን የነበረው የስርዓቱ ምክንያት መነሻው ወደ አምልኮተ እግዚአብሔር ህዝቡን መሳብና የስጋውም የነፍሱ እረኛ ሆኖ መገኘት ኢትዮጵያዊ የመንግስት አቋም ስለሆነ ነው። እንደውም እዚህ ጋር አንድ አረፍተ ነገር ላሳያችሁና ከመመረቂያ ጽሁፌ በፒኤችዲ ጥናት ውስጥ መጨረሻ ላይ ከጻፍኩት መመረቂያ ጽሁፍ ወይም ዲሰርቴሽን ላይ ማለት ነው በኛ በ2004 ዓመተ ምህረት የተጻፈ ነው ከ10 ዓመት በፊት ማለት ነው። እና እየጻፍኩኝና ከካሪኩለሞቹም ጥናት ከተማሪዎችም ካገኘኋቸው ዳታዎች ያንን ደግሞ የምርምር ሂደቱን ተከትሎ አናሊሲስ በመስራት ማለት ነው
የተገነዘብኩት ነገር ምንድን ነው፣ ከሌሎች ስርዓቶችም ጋር በማነጻጸር በዚህ በዩቶፒያኒዝም መነጽርም ውስጥ አድርገን ስናየው የተረዳሁት ነገር ምንድን ነው፣ ጆብ ዲስክሪፕሽን ኦፍ ኢትዮጵያን ጋቨርንመንት በምንም ቃል ውስጥ ነው የተካተተው የሚለውን ማለት ነው። አጋአዚ የሚለው አጋአዚነት፣ ነፃ አውጪነት፣ እኛ አሁን በፖለቲካ ውስጥ እንደምንሰማው አይነት የዚህ ብሔር ነፃ አውጪ፣ የዛ ብሔር ነፃ አውጪ እንደምንለው ሳይሆን ከዲያብሎስ ከጣዖት አምልኮ ከአጋንንት አገዛዝ ነፃ አውጥቶ ወደ እግዚአብሔር ማምጣት። የሚገርማችሁ ነገር የኢትዮጵያ መንግስት እንደ መንግስት ራሱ የኢትዮጵያ መንግስት ምንድን ነው ሲባል አጋዚ ነው፣ በቃ ስራው ያ ነው፣ ሌላ ስራ የለውም እውነቱን ለመናገር እና በሚያሳዝን ሁኔታ እንግዲህ ያው በቅርብ ጊዜ አጋዚ የምንለው ምን ያህል በሌላ መንገድ ጥቅም ላይ ሲውል እንደኖረ እናውቃለን። ቃሉን እስክንጠላው ድረስም ደርሰናል። ግን እውነታው the job description of the Ethiopian government አጋዚ የሚለው ቃል ውስጥ ነው ያለው እና ከዛ ተነስተን ስናየው እና ስናጠናው እጅግ በጣም ብዙ ትርጉሞችን እየሰጠንና ብዙ እንድናስታውሳቸው የሚፈለጉ ውስጣችን ያሉና እንድናስታውሳቸው የሚፈለጉ እግዚአብሔር ያስቀመጣቸው ትክክለኛው ስርዓት፣ ኢትዮጵያዊው ስርዓት ምን መሆን እንዳለበት የሚያስታውሱንን ዝርዝሮች ሁሉ ነው በአይምሯችን እያመጣልን የሚመጣው አተኩረን ካሰብ ነው። ይሄንን በሌላ መልክ የገለጸ አንድ ሰው አኖኒመስ ልበላችሁ ለጊዜው፣ ስሙን ግን ካገኘሁት በሌላ ጊዜ ገልጸዋለሁ። ብዙ ጊዜ ብዙ ሞክሬያለሁ ለማግኘት ማን ተናግሮት እንደነበረ። ግን ይህንን ተናጋሪው ዋናው ተናጋሪ ማን እንደሆነ የሚያሳየኝ ምንጭ አላገኘሁም። ግን በሌላ ጸሐፊ ውስጥ ተጠቅሶ ነው ያገኘሁት እና አሜሪካዊ ነው እና ኮንሰርቫቲቭ ነው። ኮንሰርቫቲቭ ማለት ወይ ፕሮቴስታንት ወይ ካቶሊክ፣ ክርስቲያን ወደ ክርስትናው እምነት የሚያደላ ሆኖ የሪፐብሊካኖችን አመለካከት የሚጋራ ማለት ነው በጥቂቱ። ነገር ግን የሪፐብሊካኖችንም የዴሞክራቶችንም አሁን ያለውን አካሄድ አይደግፈውም ያ ተናጋሪ ማለት ነው። እና ምን አለ? ዘ ጆብ ኦፍ ዘ ጋቨርንመንት አለ። ጋቨርንመንት እንግዲህ በአሜሪካ ያለው መንግስት ሊሆን ይችላል፣ በካናዳም ይሁን በሌላም ቦታ። ዘ ጆብ ኦፍ ዘ ጋቨርንመንት ኢዝ ቱ ፕሪቨንት ሳታኒስትስ ፍሮም ቴኪንግ ፓወር ብሎ በአጭር ቃል እቺ አጋዚ የምላችሁን ኮንሴፕት እዛ ውስጥ አስቀምጧታል። እሱ ያው አጋዚ የሚለውን አይቶት አይደለም ሰውየው፣ በእርግጥ ግን ካለው በጣም ብዙ ነገሮች እንዴት እየተዘባረቁ ሊመጡ እንደሚችሉ በጣም በትንሹ ሊደረመስ የሚችል ስልጣኔ የሚመስል ነገር እንዴት ውስጡ ሰርገውበት ሊገቡ እንደሚችሉ አፍራሽ ሰይጣናዊ ኃይሎች እና ይህንን ስራውን ረስቷል መንግስት በሚል ትችት ነው እንግዲህ ይህን ያስቀመጠው። ዘ ጆብ ኦፍ ዘ ጋቨርንመንት ኢዝ ቱ ፕሪቬንት ሳታኒስትስ ፍሮም ቴኪንግ ፓወር። ሰይጣን አምላኪዎች፣ ሰይጣናዊ ሰዎች፣ ራሳቸው ሰይጣን የሆኑ ሰዎች ልበለው እንግዲህ በየትኛውም ደረጃ ኃላፊነት ቦታ ላይ እንዳይመጡ መከላከል ነው የአንድ መንግስት ስራ እንደማለት ነው። እንግዲህ በቀበሌ ደረጃም ይሁን በወረዳም ይሁን በዞንም ይሁን በክፍለ ሀገርም ይሁን በክልልም ይሁን በሀገራዊ ደረጃም ይሁን ሰይጣን አምላኪዎች፣ ሰይጣናዊ የሆኑ ሰዎች ወይም ደግሞ ኢትዮጵያውያን በጣም ይጠነቀቁ እንደነበረው እግዚአብሔር የለም የሚሉ ሰዎች በውስጣቸውም ይሁን በውጭ አቋማቸውን አንዳንድ ጊዜ ፊት ለፊት ላይ ገልጹ ይችላሉ። እንደዚህ አይነት ሰዎች ግን እግዚአብሔር እንደሌለ አስበው ነው የሚኖሩት። በቃ የምድራዊውና ምድራዊው ነገር ብቻ ነው የሚገዳቸው። እንደዚህ አይነት አመለካከት ያላቸውን ሰዎች በምንም አይነት ኃላፊነት ላይ አያስቀምጧቸውም። እብዶች ናቸው ብለው ነው የሚያስቡት። በራሳቸው ፈቃድ አይመስለንም እንደዚህ የሚያስቡት። ሌላ ተጽዕኖ ማለትም የክፉ መንፈስ ተጽዕኖ ወይም የአእምሮ መዛባት ሳይገጥማቸው አይቀርም ብለው ስለሚያስቡ የፈለገ እነዛ ሰዎች ጥሩ መስለው ቢታዩም ከላይ በምንም አይነት ደረጃ በኃላፊነት ላይ አያስቀምጧቸውም ነበር። ይሄንን ሁለቱም መጽሐፎቼ ላይ ታገኙታላችሁ ዝርዝሩን፣ የፀሐይ ከተማም ኢትዮጵያም ላይ ታገኙታላችሁ። እና ይሄ ጥብቅ አቋም የኢትዮጵያውያን ጥብቅ አቋም እንግዲህ ለሰው ለህዝቡ በስጋውም በነፍሱም የማሰብን አቋም ነው የሚያንጸባርቁት ማለት ነው። ኢትዮጵያውያን መሪዎች ነገስታት ስንል እንደው በጥቅሉ ስርዓተ መንግስቱን ለማለት ነው። በየትኛውም ኃላፊነት ላይ ያለ በቤትም ደረጃ አባወራም ሊሆን ይችላል፣ ለልጆቹ ለስጋም ለነፍሳቸውም ድህነት ነው ደህንነት ነው ማሰብ ያለበት የሚለውን ስርዓት ነው እንግዲህ ከላይ ይሄንን ለህዝቡ የሚያሳይ ንጉስ ወይንም ስርዓት ወይም መሪ ሲኖር እስከ ታች ድረስ ይወርዳል ማለት ነው። ምክንያቱም መሪውን እየመሰለ ነው የሚመጣው።
ብዙ ጊዜ ህዝብ መሪውን እየመሰለ ነው የሚመጣው። ህዝብ ደግሞ መሪውን እየመሰለ ይመጣና ከበፊቱ መሪ የባሰ ደግሞ ክፋት ያለበትንም ደግሞ ሊወልድ ይችላል ማለት ነው። እና እንደዚህ ነው ቅብብሎሹ የሚቀጥለው። ስለዚህ አለማስገደድ አለመነታረክም ጭምር ማለት ነው። ነገር ግን እውነታውን ማሳየትና እንዲሁም ሌላው ያንን ማየት እንዲችል ምልጃ ማቅረብ የኢትዮጵያ መንፈሳዊ ገጽታ ነው ማለት ነው። ይህንን መርህ ሲኖሩት የመጀመሪያውን መርህ እንግዲህ የቀደሙት አውሮፓውያን አሳሾች በኢትዮጵያ ያለውን የነገስታቱንም የህዝቡንም ሁኔታ ስነ ልቦናውን ካዩ በኋላ የጻፉት ዘገባ አለ። ያንን ኢትዮጵያ ላይ ታገኙታላችሁ ብያለሁ። የህዝቡም የካህናቱም የነገስታቱም አቋም በጸሎታቸው ውስጥ ይገለጽ እንደነበረ ያዩት የታዘቡት ነገር አለ እና ቶማስ ሞር የጻፈው ዩቶፒያ ላይ ምን የሚል አንቀጽ አለ ያን ባነብላችሁ እጅግ በጣም ደስ ይለኛል። ስክሪኑም ላይ አለ። የኢትዮጵያ ገጽ 207 እስከ 208 እንዲህ ይላል። በዚህ መልክ ይላል እንግዲህ በቤተ መቅደስ ያለውን ስርዓት ከገለጸ በኋላ የካህናቱ አለባበስ፣ የህዝቡ ሁኔታ አቀማመጡ ምኑም እንዳይመስል ከገለጸ በኋላ በዚህ መልክ ይላል ለእግዚአብሔር የዓለም ገዥነትና ለፈቃዱ ምልአት እውቅና ይሰጣሉ። ለጸጋው ስጦታ ሁሉም ምስጋናን ያቀርባሉ። በተለይ ደግሞ በዚያች ደስተኛና መልካም ሀገር ከሁሉ ሃይማኖቶች ይልቅ እውነተኛ በሆነው እምነት ውስጥ እንዲወለዱ በጎ ፈቃዱ ስለሆነ ይባርኩታል። ደግሞም በእምነታቸው ውስጥ ስህተት ካለና በእግዚአብሔር ፊት የተሻለ ተቀባይነት ያለው ሃይማኖት ወይንም ስርዓተ መንግስት ካለ ወደ መራቸው ሁሉ ሊከተሉት ፈቃደኛ መሆናቸውን እየገለጹለት እንዲያሳውቃቸው በመልካምነቱ ይማጸኑታል። አያችሁ፣ ሃይማኖትና ስርዓተ መንግስትን አንድ አድርገው ነው የሚያዩት። መንግስታቸውም መልካም ሃይማኖታቸውም እውነት ከሆነ ግን በሃይማኖታቸው እንዲያጸናቸውና ምናልባት በማይመረመር ሀሳቡ ሌሎች በሌላ መልክ እንዲያመልኩት ፈቃዱ ሆኖ ካልሆነ በቀር ሌላውንም ዓለም ወደዚሁ የህይወት መንገድና እርሱን ወደ ማወቅ እንዲመጣ ይጸልያሉ ይላል። ይሄ እጅግ በጣም የሚገርም ነው። እንግዲህ በቅዳሴ መጨረሻ ላይ በዚህ መልክ የሚጸለይበት ዘመን ነበረ ማለት ነው። ምናልባት በቅዱሳኑ ነገስታት ዘመን በዛጉዌ ነገስታት ዘመን ሊሆን ይችላል፣ ወይም ደግሞ ከቅዱሳን አንዱ በአቡነ ተክለ ሃይማኖት ጊዜ ሊሆን ይችላል። እነሱ በሚመሩት ቅዳሴ ላይ ህዝቡን ምን እንዲል ምን ብሎ እንዲጸልይ ያደርጉት እንደነበረ አይተው ሊሆን ይችላል ይህንን የጻፉት እና ብቻ ዞሮ ዞሮ ግን በጣም ትልልቅ መልእክቶችን ነው እዚህ ጋር የምናገኘው። መንግስትንና ስርዓተ መንግስትንና ሃይማኖትን ለያይተው አይመለከቱም። እውነተኛውን አምልኮት የመያዝን ነገር በጣም ትኩረት ይሰጡታል። ከዛም ደግሞ እሱ ፈቃዱ ከሆነ እንግዲህ የሆነ ወደ ፍጽምና የመውሰድ ነገር አንድን ስርዓት በሚኖርበት ጊዜ፣ ለምሳሌ ከህገ ልቦና ወደ ህገ ኦሪት ሽግግር በሚኖርበት ጊዜ ባዕድ ነገር መስሎ እንዳይታያቸው ማለት ነው። ከህገ ኦሪት ወደ ሐዲስ ኪዳን በሚመጣበት ጊዜ ልክ አይሁዶች ኦሪት የተሻረ የመሰላቸው እና ክርስቶስን አንቀበልም ያሉበት አይነት ሁኔታ እንዳይፈጠርባቸው የተሻለ ነገር ካለ አሳየን ይሉታል ማለት ነው። ከስርዓተ መንግስታችንም ውስጥ ማሻሻል ያለብን ነገር ካለ አሳየን፣ መልካም ከሆነ ግን በዚሁ ጠብቀን ነው ይሉ የነበረው ማለት ነው። ይህም ብቻ አይደለም፣ ሌላውም ዓለም ወደዚሁ እንዲመጣ ይለምኑ ነበረ እና እንደዚህ ያለው አቋም ነው የኢትዮጵያ አቋም። ሳይለወጥ የኖረው አቋም ይህ ነው። እስካሁንም ድረስ የቤተ ክርስቲያን ጸሎት ያ ነው፣ ወደ አሚነ ስላሴ እንዲመጣ ማድረግ ነው ሁሉንም አላማው። ነገር ግን ያለ አንዳች ግዳጅ ነው መምጣት ያለበት። የሚቀድመው ምልጃው ነው፣ ስለሌላው መጸለይ፣ ከዛ በኋላ እግዚአብሔር ያንን በፈቃዱ እንዲገልጥ መሳሪያ ሆኖ መገኘት፣ በቃ ይኸው ነው እንጂ ያው እንደተባለው ማስገደድ ወይም ደግሞ የቃላት ጥበብን መጠቀምም አይወዱትም። እንግዲህ አሁን ሁለተኛውን መርህ መንካት ልንጀምር ነው። የቃላት ጥበብ የሚባለው ነገር በቃላት ጥበብ ማሳመን የሚለውንም አካሄድ አይከተሉትም። ስለ ቃላት ጥበብ በደንብ እናውራ። ምዕራባውያን ስለ በአሁን ሰዓት ያላቸው አቋም በተለይ ሞደርን ኤራ ገባ ከሚባልበት ከ16ኛው መቶ ክፍለ ዘመን ወዲህ ያላቸው አቋም ምናልባት በተግባር እንኳ ሙሉ ለሙሉ መተግበርም ባይችሉ በተቻለ መጠን ሁሉንም ነገር ያለ ግዳጅ ለመፈጸም የማድረግ ነገር
ያመኑበትንም ነገር ሲያስፋፉ ለምሳሌ የካቶሊክ እምነት ሊሆን ይችላል፣ የፕሮቴስታንት እምነት ሊሆን ይችላል፣ ወይም ደግሞ ቴክኖሎጂን ሲያስፋፉ ወይም ደግሞ ይሄ ዲሞክራሲ ሪፐብሊክ የምንለውን ነገር ማስፋፋት በሚፈልጉበት ጊዜ አሊያ ደግሞ ከእነሱ ጋር የንግድ ልውውጥ እንዲኖር ሌላውን ዓለም በሚያግባቡበት ጊዜ በማናቸውም እንቅስቃሴያቸው ወደ ግሎባላይዜሽን ለማምራት እንግዲህ ኢትዮጵያውያኑን ለመቅደም የሚደረግ ሩጫ ማለት ነው። ይሄ ኢትዮጵያውያኑ ሁሉም ወደ ስላሴ ወደ ክርስቶስ እንዲመጣ የመፈለግ ጸሎት ነው ያላቸው። አውሮፓውያኑ ደግሞ ሁሉም ወደ እነሱ አገዛዝ እንዲመጣ የማድረግ ፍላጎት ነው ያላቸው። ይሄንን ያው ሳያውቁት የሚያሰራቸው የሀሳዊ መሲህ መንፈስ ነው። እና ዞሮ ዞሮ እንደዛ በሚያደርጉበት ጊዜ እንግዲህ ሰለጠን ብለው ከቆጠሩበት ከ16ኛው መቶ ክፍለ ዘመን ጀምሮ ከኢትዮጵያውያን የወሰዱት አንድ አቋም ከኢትዮጵያውያን እንደወሰዱት እርግጠኛ ሆኜ ነው የምነግራቸው። ምክንያቱም በአጸጻፋቸው ውስጥ ሁሉ ያስታውቃል። ከኢትዮጵያውያን የወሰዱት አንዱ አቋም ምንድን ነው? ያለ ግዳጅ ማሳመን የሚለውን ነው። ነገር ግን በጥበብ ያ ጥበብ እንግዲህ እኛ ጥበብ ብለን የምንጠራው ሳይሆን እነሱ ከየት ያመጡት ጥበብ ነው? ከንግግር ጥበብ፣ ከቃላት ጥበብ፣ ከስነ ልቦና ቁጥጥር ጥበብ፣ ይሄ ብሬን ዋሽንግ፣ ሂፕኖታይዚንግ፣ ማይንድ ኮንትሮል ወይም ደግሞ ፐርሲዌሲቭ ስፒች የምንለው ነገር በበጎ መልኩም የምንማረው ሊሆን ይችላል። ግን ይሄንን እነዚህ አይነት ነገሮችን ሲያካሂዱ ግን እነሱ በአጋንንታዊ ጥበብ ማለት ነው የማሳመንን የሰውን ነፃ ፍቃዱን የመቆጣጠርን እና በፈቃዱ ያን ነገር እንዲቀበለው የህሊና አስገዳጅነትን በመፍጠር የሚያደርጉትን አካሄድ ያንን አካሄድ የበለጠ እየመረጡ መጥተዋል። እንግዲህ ለምን በጎራዴ በጦር አያዋጣም ብለው አሰቡ ማለት ነው። የሆነ ጊዜ ላይ በጨለማው ዘመን ብዙ ተጨፋጭፈዋል፣ ብዙ ተዋግተዋል፣ ከሙስሊሙ ዓለም ጋር ብዙ ተዋግተዋል፣ ከሌላውም ዓለም ጋር ብዙ ውጊያ ነበራቸው። እርስ በርስ ደግሞ የበለጠ ውጊያ ነበረባቸው እና ይሄንን እየናቁት ቀስ በቀስ እየናቁት መጡ። ምክንያቱም ኢትዮጵያ ላይ ሲያዩ ያለው ነገር ብሔረ አጋዚት ትባል ነበር ኢትዮጵያ። ያ ደግሞ ምክንያቱ ምንድን ነው? ሰው በነፃ ፈቃዱ ነው ማንኛውንም መርህ መከተል ያለበት። እንደገና ደግሞ ያንን ነፃ ፈቃድ ልክ እግዚአብሔር እንደሰጠው ተደርጎ ነው ሊጠበቅለትም የሚገባው ብለውም ስለሚያምኑ በእግዚአብሔር ኃይል ካልሆነ በስተቀር በራሳቸው የቃላት ጥበብ ማሳመንን ስለማይወዱ በብሬን ዋሽንግ ቴክኒክ ስለማያምኑ ማለት ነው። ይሄ ነገር ራሳቸው እንዲገመግሙ አድርጓቸዋል። በሰይፍም አያምኑም፣ ኢትዮጵያውያን በሰይፍም አያምኑም። እምነታቸውን ምናልባት ራሳቸውን ለመጠበቅ ካልሆነ በስተቀር እምነታቸውን ለማስፋፋት በሰይፍ አያምኑም። ይሄ ተገልብጦ ለመጻፍ ብዙ ይሞከራል፣ ግን ውሸት ነው፣ በጣም ውሸት ነው። በተቃራኒው ያልሆኑትን ነገር የመጻፍ ነገር ነው ያለው እና ከዚህ ስለተማሩ ማስገደድን እየጠሉ መጡ። ማስገደድ ሲባል በጉልበት፣ በሰይፍ፣ በጎራዴ፣ በኢኮኖሚ ጫና፣ በማህበራዊ ጫና በመሳሰሉት ሊሆን ይችላል። ይሄንን ነገር እየተዉት መጡ ማለት ነው እና እየናቁት መጡ። በአንዴ መተው ባይችሉም እንደገና መልሶ ሪላፕስ ቢያደርግባቸውም አንዳንዴ በሽታ እንደሚያገረሸው በአንደኛው የዓለም ጦርነት በሁለተኛው የዓለም ጦርነት እንደታየው እጅግ በጣም ያገረሽባቸዋል ይሄ ችግር። ግን ቢሆንም እየተቆጣጠሩት እንደምንም ከግዳጅ ይልቅ በቃላት ጥበብ የማሳመን አካሄድን ሲጠቀሙ ኖረዋል። እንግዲህ የቃላት ጥበብ ማለት እውነተኛ ከላይ በወረደ የመንፈስ ቅዱስ ጥበብ የሚካሄድ አይደለም። ይልቅ ሰዋዊ ወይንም አጋንንታዊ የአእምሮ መቆጣጠሪያ ዘዴ ነው። ማፍዘዣ፣ በንግግር ጥበብ ጫና ማድረግ፣ የቃላትን መንፈሳዊ ኃይል ማጥናት፣ ከዛ በነዛ ላይ መራቀቅ፣ ከዛ በሰዎች በሰሚው ነጻ ፍቃድ ላይ መጫን ወዘተ በሚባሉ ዘዴዎች ላይ የተመሰረተ ነው። በዚህ ደግሞ የጥንት ግሪኮችና ሮማውያን በጣም የተካኑ ነበሩ። እና ቅድም ያልኳቸው የእነሱ ዲሞክራሲ የእነሱ ሪፐብሊክ እንግዲህ በዚህ አይነቱ የፖለቲካ የቃላት ጥበብ ላይ ያረፈ ነበረ ማለት ነው። ፖለቲክስ ራሱ የእነሱ ቃል ነው እና ፖለቲካ ውስጥ እንዲህ አይነት ነገር ነው ያለው። ብዙ የንግግር ጥበብ ፈላስፎች ነበሯቸው ግሪካውያንና ሮማውያን፣ በተለይ ግሪኮች፣ እነ ዲሞስቴኔዝ፣ እነ ሲሴሮ፣ እነ ዲዮናሲየስ። እነዚህ ከክርስቶስ ልደት በፊት የነበሩ ናቸው። ከክርስቶስ ልደት በኋላም በተወሰነ መልኩ ኦራተርስ ነበሯቸው ግን በሐዋርያት ስብከት ስለተዳከመ የእነሱ የቃላት ጥበብ ከክርስቶስ ልደት በፊት እንደነበረው አልሆነም። በኋላ ነው መልሶ ያንሰራራው በሬኔሳንስ ዘመን። ነገር ግን እነዚህ የጥንቶቹ እነ ዲሞስቴኔስ፣ እነ ሲሲሮ፣ እነ ዲዮናሲየስ ስኩል ኦፍ ኦራተሪ የሚባል ትምህርት ቤት ሁሉ እየከፈቱ ራሳቸው እነ አሪስቶትልም እነ ፕላቶም እነ ሶቅራተስም ቢሆኑ የዚህ የኦራተሪ ጥበብ የቃላት ጥበብ የቃላትን ኃይል ማጥናትና በሰሚው ላይ ተጽዕኖ ማሳደር፣ ተከታይ ማፍራት፣ ከዛ በኋላ የሚፈልጉትን ማሰራት፣ ያ ነገር ይበጃል ወይስ አይበጅም፣ እውነተኛ ነው ወይስ አይደለም፣ እግዚአብሔር ወዶታል ወይስ አልወደደውም፣ ለእነሱ ደንታቸው አይደለም።
ብቻ ሚፈል ወደ ሚፈልጉት ነገር ሰዎችን አስተባብሮ የመምራት ያን ነገር የማስደረግ ከዛ በኋላ ካደረገ በኋላ ውጤቱ ወሬቨር እነሱ የሚፈልጉት ውጤት ከመጣ በኋላ ማለት ነው እንግዲህ ይሄ ለሌላው ጉዳት የሚያደርስም ይሁን ለራሳቸውም ጉዳት የሚያደርስባቸውም ቢሆን ያ የተደረገው ነገር ትክክል እንደነበረ ማሳመን አሁንም በቃል አጥበብ ማለት ነው እና የዚህ ምንድነው የሚባለው ኤክስፐርቶች ነበሩ በጣም ከባባድ የሆነ አጋንንታዊ መንፈስም ያለባቸው ሰዎች ነበሩ ቀላል ሰዎች አይደሉም እነዚህ የግሪክ ፈላስፎች ማለት ነው እኛ እንደ ትልልቅ ሰው ምንቆጥራቸው የግሪክ ፈላስፎች ቀላል ሰዎች አልነበሩም በአጋንንታዊ ጥበብ ማለት ነው ስለ ቅድስና ስለ ስነ ምግባር ስለ ትልልቅ ነገሮችን ያወራሉ ለምሳሌ ስለ ጀስቲስ ፍትህ ስለ ሀገርን ስለ ማስተዳደር ስለ መሳሰሉት ነገሮች ስለ መሪ ስነ ምግባር ወይም ደግሞ እንዴት ነው የህብረተሰብ አደረጃጀት መምጣት የሚችለው የተለያየ አይነት ህዝብን እንዴት ነው በአንድ ማስተዳደር የሚቻለው ወዘተ እንደዚህ ነገሮችን ያወራሉ ግን ስለ አንድ ሰው ቅድስና ስለ አንድ ሰው ኃጢአት ነውር ስለሚባለው ነገር ምንም ከዛ ጋር የሚገናኝ ነው ብለውም አያስቡም ይሄንን በደንብ ዝርዝሩን የኔው የጻይ ከተማ መጻፍ ላይ ታገኙታላችሁ የስጋና የነፍስን ነገር አንድ ላይ አድርገው አያዩትም እነሱ እንደውም ነፍስ ኢንላይትንድ እንድትሆን አብርሆት እንዲመጣላት በስጋዋ ይፈልገችውን ማድረግ አለባት ብለው ያምናሉ ለምሳሌ ልቅ ወሲብ መፈጸም ከሆነ ያንን ማድረግ ኢንላይትመንትን ያመጣል ብለው ያስባሉ ነፃ መሆን አለበት እንደውም አንድ ፈላስፋ ነበራቸው ማንድ ዮጋን የሚባል ይመስለኛል ህዝቡ ፊት ልብሱን አውልቆ ሽንቱን ይሸናና ያስደነግጣቸው ነበር በቃ አይምሯችሁን ነፃ አድርጉት እንዲህ ካልሆነ አብርሆት አይመጣም እያለ ማለት ነውና አብዛኞቹ እንደውም ግብረ ሶዶማውያን ነበሩ እነ ፕላቶን ጨምሮ ግብረ ሶዶማውያን ነበሩ ለሴቶችም ከፍተኛ ጥላቻ ወይም ንቀት የነበራቸው ናቸው ግን ትልልቅ ነገሮችን ግን ይጽፋሉ ተግባራቸው ሌላ ነው ጽሑፋቸውና ንግግራቸው ሌላ ነው ምክንያቱም ያ ንግግር የህዝብን አይምሮ ብሬን ዋሽ ማድረግ ነው እንጂ አላማው ወደ ኡነት መንገድ ያመጣዋል ይዘልቃል ወይ በጎ ነው ወይ ዘላለማዊ ኡነት አለው ወይ ጉዳያቸው አይደለም እና እነሱ ያኔ የፈጠሩት ጥበብ እንግዲህ በኋላ በሐዋርያት ስብከት ተዳከመ በተለይ ቅዱስ ጳውሎስ ያዛ መምህር የተባለው በሱ ስብከት ማለት ነው በጣም ግሪክ ላይ ከፍተኛ ቻሌንጅ የገጠማቸው ቀስ በቀስ በአንድ ጊዜም አይደለም ቀስ በቀስ ግሪክ እና ሮም ላይ የሱ ስብከት እንዲሁም የቅዱስ ጴጥሮስም የሌሎችም ስብከት የነሱን የቃላት ጥበብን እምነት እየሸረሸረና እያከሸፈባቸው መጥቷል ከቅዱስ ጳውሎስ ንግግር ውስጥ ለምሳሌ አንድ በቆሮንቶስ በአንደኛ ቆሮንቶስ ምዕራፍ 2 እና ምዕራፍ 4 የምናገኛቸው ቃላት አሉ ስለዚህ የተናገራቸው በቀጥታ ምንድነው የሚላቸው ለምሳሌ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ የእግዚአብሔር መንግስት በኃይል ነው እንጂ በቃል አይደለምና ይላቸዋል ቆሮንቶስ ማለት በደቡባዊ ግሪክ ትገኝ የነበረች ግዛት ናት ማመናችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጽ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላቸዋል ለምሳሌ ይህ ትምህርታችን ክርስትና ማለት ነው ከሰው የተገኘ ትምህርት አይደለም ያነጋገር ጥበብም አይደለም መንፈስ ቅዱስ የገለጸው ትምህርት ነው እንጂ ብሏቸዋል እንዲህ ያለ እንግዲህ ለግሪክና ለሮም ሰዎች ይሰብክ ነበር ማለት ነው ይሄ በቃል ጥበብ ሳይሆን በእግዚአብሔር ኃይል የሚለው ባለፈው ቪዲዮ ላይ ያልነው የኢትዮጵያውያንን አቋም በደንብ ፍንትው አድርጎ የሚያሳይ ነው ቅዱስ ጳውሎስ በነገራችን ላይ የኢትዮጵያውያንን የቆየ ጥበብ በኋላ ወደ እስራኤል ሄደውን ማለት ነው የኢትዮጵያውያንን የኖረ መርህ ለአህዛብ የገለጸ ነው ቅዱስ ጳውሎስ ለአህዛብ ያስተማረው የጥንቱን የኢትዮጵያውያንና የእስራኤላውያንን ጥበብ እነሱ ደግሞ ከማን ያገኙት ከፈጣሪ ዞሮ ዞሮ መንፈስ ቅዱስ የገለጸው ማለት ነው እና የእግዚአብሔር ኃይል በራሱ ፈቃድ እንዲገለጽ በማድረግ ነው እንጂ በራስ ፍላጎት ሌላውን በማሳመን ወደ ሆነ መስመር በመክተት የሚሰራ ስራ ፖለቲካ ነው እንጂ እውነተኛ ስርዓተ መንግስት አይደለም እውነተኛ ሃይማኖት አይደለም እያላቸው ነው ማለት ነው ለግሪክ ሰዎች እንግዲህ ያኔ ግሪካውያኑ እና ሮማውያኑ ጥንት ሲጠቀሙበት የነበረው ጥበብ እነ ሲሴሮ ሮም ላይ የተጠቀሙት ስለ ሲሴሮ ስታነቡ ምን ታገኛላችሁ መሰላችሁ የጻይ ከተማ ላይ ታሪኩን ታገኙታላችሁ
እንደውም እጅግ በጣም ምላሱ ሰውን ማደንዘዝ የሚችል ከመሆኑ የተነሳ ከታች ነው የጀመረው ከታች ጀምሮ ብዙ ሰዎችን መጠቀሚያ እያደረገ ነው ወደ ሴኔት ደረጃ ደርሶ ትልቅ ባለስልጣን ለመሆን የበቃው ሲሴሮ ራሱ ቄሳር አልሆነም ራሱ ጄኔራል አይደለም ግን ትልቅ ተጽዕኖ ፈጣሪ ፖለቲከኛ እና ኦራተር ተናጋሪ ነበረ እሱ ካለፋቸው በኋላ ቀስ እያሉ ከኋላ መጠቀሚያ ያደረጋቸው ሰዎችም የሆኑ ህዝቦች ይባንናሉ ካለፋቸው በኋላ ነው ግን የሚባንኑትና በጣም እሱን መያዝ አይቻልም እየቀደማቸው ነበር የሚሄደው በጣም ተሰሚነት ስለነበረው ማለት ነው እና መጨረሻ ላይ ከሞተ በኋላ የሚገርማችሁ አንዷ ሴት እንደዚህ መጠቀሚያ ያደረገ ብዙዎችን እንደሄደ ያየችና እሷም በዛ ተጠቂ ነበረች ማለት ነው ባካችሁ ምላሱን አምጡልኝ ብላ የፀጉር ማሳጃዋን ከፀጉሯ ላይ አውልቃ በማሳጃዋ ምላሱን ጥቅጥቅ አድርጋ ወቅታ ልዋን ለመወጣት ሞክራ ነበረ ይባላልና እንደዚህ አይነት ሰዎች ናቸው እንግዲህ አሁን በክርስትና ስብከት ይሄ እንግዲህ ከተደመሰሰ ማለት አንችልም ነበረ ግን ቢያንስ ዶሚኔትድ ከሆነ በኋላ እንበለው የክርስትና የበላይነት ከነገሰ በኋላ ለረጅም ጊዜ ውስጥ ውስጡን ብቻ እንዲሁ በአንዳንዶች ብቻ ይሄ ጥበብ ሲካሄድ ቆይቶ በሬኔሳንስ ዘመን አውሮፓ ላይ መልሶ አንሰራራ ማለት ነው እና እንዲያንሰራራ ያደረጉትም ትልልቁን ሚና የሚጫወቱት የምስጢር ማህበራት ይሆኑና ግን ሁለት ሰዎችን እንኳን እንጥቀስ ስለዚህ ዋና ዋና ሰዎች ብንል ኢግኔሽየስ ኦፍ ሎዮላ እና ኒኮሎ ማኪያቬሊ እነዚህ ሁለት ሰዎች ይሄ እንዲያንሰራራት ከፍተኛ ሚና የተጫወቱ ሰዎች ናቸው ኢግኔሽየስ ኦፍ ሎዮላ ማለት የሎዮላው አግናጢዮስ ማለት ነው የጄዚዩቶች ኢየሱሳውያን የሚባሉት የካቶሊክ አንድ ክንፍ የሚሊተሪ ክንፍም ነው የሃይማኖት ክንፍም ነው መነኮሳት ናቸው እዛ ውስጥ ያሉት ግን የሚሊተሪ ሰዎች ናቸው የዚህ ክንፍ የሆነው የዚህ ክንፍ መስራች ማለት ነው የዚህ ማህበር የኢየሱሳውያን ማህበር ሶሳይቲ ኦፍ ጂሰስ መስራች ይሄ ማህበር እስካሁን ድረስ አለ በጣም ተጽዕኖ ፈጣሪ ነው በአለም ላይ እንደውም ከዚህ እነ ሲአይኤ የመሳሰሉት የስለላ ተቋማት ከዚህ ከጄሲዩቶች ነው መረጃዎችን የሚያገኙትና የሚወስዱት ይባላል ብዙ ነገሮች ላይ በአለም ዙሪያ መረጃ አላቸው ያሁኑ የቫቲካን ፖፕ ፍራንሲስም ጄሲዩት አባል ናቸው የመጀመሪያው ጄሲዩት ሆነው ፖፕ ለመሆን የበቁ የመጀመሪያው ጳጳስ ናቸው በሮም ካቶሊክ ቤተክርስቲያን ሌላኛው ደግሞ ኒኮሎ ማኪያቬሊ ነው ኒኮሎ ማኪያቬሊ ዘ ፕሪንስ በሚባለው መጽሐፉ ነው በጣም የሚታወቀው በዛ በፕሪንስ መጽሐፍ ውስጥ the end justifies the means የሚለውን መርህ ወይንም አባባል ያስተማረ ነው እንግዲህ ኢትዮጵያውያን እግዚአብሔርን እያመለኩ እያገለገሉ መኖር ጥበብን እያጠኑ መኖር ታሪክን እየመዘገቡ ማስቀመጥ የሚለው መርህ ይዘናል ሌሎች ደግሞ እንዲህ የመሳሰሉ መርሆችን ነው እንግዲህ ይዘው ሲኖሩ የነበረው ማለት ነው እና the end justifies the means ማለት ድርጊት በውጤቱ ይጸድቃል ማለት ነው ውጤቱ ብዙውን ጊዜ ደግሞ ምንድነው ስልጣን መያዝ ነው በኒኮሎ ማኪያቬሊ አመለካከት ጣሊያናዊ ዲፕሎማትና የፖለቲካ ሰው ነው እና አንድ ሰው ስልጣን መያዝ ከፈለገ የሚሄድበት መንገድ ትክክል ነው ወይስ አይደለም ይያለ ይሄ ስለ ሞራሊቲ እና ስለ ህልውና በጣም ስለ ህሊና በጣም ማሰብ የለበትም ይሄ የሚሄድበት መንገድ ነው ንጹህ ነው ትክክለኛ መንገድ ይሄድኩ ነው በመንገድ ላይ ሰው እየጎዳው ነው ወይ ምናምን ለክ እንደ ሲሲሮ ነው መሄድ ያለበት ይሄንን መተው አለበት እንዲህ አይነት ነገሮችን የህሊና ጥያቄዎችን ማስወገድ አለበት አለዚያ ስልጣን መያዝ አይችልም ማደላደልም አይችልም የሚፈልገውን ጥቅም ማጋበስም ይሁን የጣሉትን መጉዳትም ይሁን የፈለገውን ነገር ማድረግ አይችልም ስለዚህ በዚህ ጉዳይ ላይ ውጤቱ ይመር እንጂ ድርጊቱ ያንን ውጤት እስካስገኘ ድረስ ድርጊቱ ብቻውን ቅዱስ ድርጊት ነው ወይ እርኩስ ድርጊት ነው ወይ ይያለ ራሱን ማስጨነቅ የለበትም ብሎ ያስተማረ በጣም የሚገርም እርኩስ አካሄድን ያስተማረ ጣሊያናዊ ፖለቲከኛና ዲፕሎማት ነው የሱን ትምህርት ብዙ ፖለቲከኞች ባለማችን ይማሩታል ኢትዮጵያም ውስጥ በጄዚዩቶች አማካኝነት የትምህርት መግባት ከጀመረ በኋላ ነው መስቀልቅላችን የወጣው የብዙ ኢትዮጵያውያን በአብዮቱ ዘመን ከአብዮቱም በፊት ከአብዮቱም በኋላ ብዙ ኢትዮጵያውያን
ወደ ስልጣኑ ቀረብ ያሉ በተለያየ ኃላፊነት ላይ ያሉ መሪዎች እና ባለስልጣናት የማኪያቬሊን መጽሐፍ ይወዱት ነበር ይባላልና እውነት ነው ወይ የሚለውን በደንብ የሚያጣራ ያስፈልገናል። ግን ማኪያቬሊያዊነት እንደማጣቀሻ ሁሉ እየተወሰደ ድርጊት በውጤቱ ይጸድቃል እየተባለ ውጤቱ እንግዲህ አብዮታዊነትም ይሁን ስልጣንም ይሁን ብልጽግናም ይሁን ምንም ይሁን ምንም ይሁን ማለት ነው ያንን ድርጊት እንግዲህ አይንን ሳያሹ መፈጸም ማለት ነው። ይሄን የመሳሰለ ነገር ነው እንግዲህ የሚመጣው። ከዛ በኋላ የቃል ጥበብ የሚለው የቱ ጋር አለ ድርጊቱ እነተኛ እንደነበር ወይም ደግሞ ትክክል እንደነበረ ያ ድርጊት ባይደረግ ኖሮ ጉዳቱ ለብዙ ሰዎች ይተርፍ እንደነበረ እንደውም በትንሹ ነው የተጎዳ ነው እንደዛ ባይደረግ ኖሮ እኮ ጉዳቱ ከቁጥጥር ውጪ ወጥቶ ብዙ ሰው ይጎዳ ነበር 1 ሚሊዮን ሰው ከሆነ ይሞተው እንደውም እኮ 2 ሚሊዮን ይሞት ነበር እንደዛ ባይደረግ ኖሮ 1 ሚሊዮኖቹ ባይሞቱ ኖሮ 2 ሚሊዮን ይሞት ነበር እያሉ እንደማሳመን ማለት ነው። እና በዚህ አይነት የቃል ጥበብ የሰውን ሊና መጫን ሰሚውን መጫን ይሄ የኦራተርስ ይሄ ስኩል ኦፍ ሬቶሪክ ስኩል ኦፍ ኦራቶሪ እየተባለ ከእንደዛ አይነት ትምህርት ቤቶች ውስጥ የሚገኝ ነው። በአሁን ሰዓት በምዕራቡ ዓለም መሪዎች፣ ፖለቲከኞች የእንደዚህ አይነት ትምህርት ቤቶች ሰልጣኞችና ምሩቆች ናቸው። በምስጢር ይሰለጥናሉ። የሚማሩት ፖለቲካል ሳይንስ ብቻ አይደለም ማለት ነው። እሱ ለሁሉም ክፍት ነው። እነሱ ግን በምስጢር ይሄን ይሰለጥናሉ። በዚህ ውስጥ ካለፉ በኋላ ነው ወደ ስልጣን ለመምጣትም የሚታመኑት። የሚያሳዝነው በታዳጊ ሀገራትም እንግዲህ እንደዚሁ አይነት ስልጠና ይሰጣል ማለት ነው። የሚያሳዝነው እሱ ነው። እንግዲህ የምዕራቡን ዓለም ካነሳን የሃይማኖት ሰባኪዎቻቸውም እንደዚሁ አይነት ትምህርት ቤቶች ውስጥ ተመርቀው የሚወጡ ናቸው። በቅዱስ ጳውሎስ መንፈስ የሚያስተምሩ አይደሉም። ብዙዎቹ የእንደዚህ አይነት ትምህርት ቤቶች ምሩቃን ናቸው። በተለይ ሰክሰስፉል የሆኑት ሜጋ ቸርች መመስረት የቻሉት በሚሊዮኖች የሚቆጠሩ የቴሌቪዥን ተመልካች ያላቸው አብያተ ክርስቲያናቶቻቸው ከ10 ሺህ ከ20 ሺህ በላይ አባላት ያሏቸው በጣም ትልልቆቹን ቸርቾች የያዙት ሜጋ ቸርቾችን የያዙት ቴሌቫንጀሊስቶችም የሚባሉት ማለት ነው የእንደዚህ አይነት ትምህርት ቤቶች ምሩቃን ናቸው። እነዚህ ትምህርት ቤቶች ደግሞ ሪዘርቭድ ናቸው ለሚስጥራዊ ሰዎች እንጂ ሁላችንም ገብተን የምንማርባቸው አይደሉም። እና ይሄ በኢትዮጵያውያን አቋም እጅግ በጣም የተጠላ በእስራኤላዊው በቅዱስ ዳዊትም አቋም በጣም የሚጠላ ስለ እነሱም ጭምር የዘመረው መዝሙር አለ። የሚገርማችሁ ነገር እሱንም በቀጣይ ቪዲዮ ላይ በቀጣዩ ሳምንት አሳያችኋለሁ። በጣም የተጠላ አቋም ነው ማለት ነው። ነገር ግን በዚህ አይነት ሁኔታ ሆኖ ሳለ እንግዲህ ያለ ማስገደድ ያለ ቃል አጥበብ የሚካሄድ ሆኖ ሳለ የኢትዮጵያ ስርዓተ መንግስትም የኢትዮጵያ የእምነት አካሄድም በግዳጅ እንደነበረ በማስመሰል ነው የኢትዮጵያን ታሪክ እንግዲህ መጻፍ የሚፈለገው ብዙ ጊዜ ማለት ነው። ይሄ ትርክት እንደውም አሁንም አልቆመም ብሶበታል። በቅርብ ጊዜ አንድ ሪቻርድ ሬድ የሚባል የኦክስፎርድ ዩኒቨርሲቲ የታሪክ ፕሮፌሰር ስለ ኢትዮጵያ የጻፈውን ጥናታዊ ጽሑፍ እያየሁ ነበርና በ2022 ነው የታተመው ከአንድ ዓመት በፊት ማለት ነው። አትሮሲቲስ ኢን ኢትዮጵያን ሂስትሪ ይላል። የጆርናል አርቲክል ነው። የአርቲክሉ ርዕስ እንደዛ ነው የሚለው አትሮሲቲስ ኢን ኢትዮጵያን ሂስትሪ፣ በኢትዮጵያ ታሪክ የተፈጸሙ ግድያዎች ወይም ግፎች እንበለው ወይም ጭፍጨፋዎች እንደማለት ነው። አትሮሲቲ ከጄኖሳይድ ጋር የተያያዘ ሀሳብ አለ እና ዘር ማጥፋት ማለት ነው። እና የሚገርመው አርቲክሉን ሲጀምር ጽሁፉን ገና ሲጀምረው ምን በሚል አረፍተ ነገር ነው የጀመረው? ኢትዮጵያ ሀዝ ሎንግ ቢን አ ቫዮለንት ፕሮፖዚሽን ብሎ ነው የጀመረው። እንግዲህ ቅድም ያልነውን ያለማስገደድ ነገር ግን ችላ አለ ማለት ወደ እውነተኛው አምላክ እንዲመጣ የማድረግ ህዝብን ወይንም ዓለምን የሚለውን በሚጻረር ልክ አሁን እንዴት ነው ኢትዮጵያ በአትሌቲክስ በሩጫው ዓለም በጣም ብቁ የሆኑ ታዋቂ የሆኑ አትሌቶች አሏት። ይሄ የታመነ ነገር ነው። ይሄንን በተቃራኒው ቢጻፍ ግን ኢትዮጵያውያን እኮ በዓለም ላይ በጣም ሩጫ የማይችሉ ህዝቦች አንደኛ በቃ ተብለን ብንገለጽ እንደማለት ነው። እና ይሄ ውሸት ነው። በጣም የሚገርም ነው። በጣም የምንታወቅበትን ነገር መገልበጥ ማለት ነው። ዓለም በጣም የሚያውቀንን ምክንያቱም እቺ ጠባብ መንገድ ነች፣ አሁን ያልኳችሁ ማለት ነው። ያለማስገደድ ግን የእግዚአብሔር ኃይል እንዲገለጽ እያደረጉ ህዝብን ወደዛ ማምጣት፣ ወደሚፈለገው እምነት፣ ወደሚፈለገው ስርዓተ መንግስት መቀላቀል፣ እየሰፉ መምጣት፣ በዛ
بهيرا أجازي تيهونو ممتعت كديابلوس أجازة نزع يوتو هزبون مابزات يميلو إيه يا كايد يونيك نو لإثيوبيا exceptional نات إثيوبيا بزا ما لا تنشل على exceptional جد إهن قلب تومس عفي أسفل لجو وانا من لا يعمل كون لما تفاتنو نا هي سونغري إثافو إثيوبيا has long been a violent proposition إثيوبيا يميلو حساب نو هاجر كون على لنا مكون يتزن proposition مالت حساب الجد مالت نو إثيوبيا متبال الجد واللي جزي بجد يمتتجان أستاذ حساب نات ندا مالت نو غري بمان لاين ومتتجانو ما ننهي تجانتشو እንግዲህ ሰይጣን ነው ሌላ ማንንም ነው የተጫነችው እኔ ማንንም ሌላ የሚታየኝ የለም ሰይጣን ሲነካ የሚያማቸው አሉ ብዙዎች እነሱ ናቸው የተናቁት እና ሁሌ በግዳጅ ለመፍጠር የምትሞከር አገር ስለሆነች እስከዛሬ ያልተሳካች ሐሳብ ወይንም እቅድ እስካሁንም ድረስ ልክ በቃ እንዴት ነው ምን አድርጎ መሰላችሁ የጻፈው ኢትዮጵያ ንዛ አርቲክሉ ላይ የሳላት لك بجد ودجين يبلو عند بالاس قددو عند ميستن عس قددو عقبتوات بجد لما نور بيتوست ياس جنكات بك ايه بيهير بيهر اسا وش يصير بيتي ميلو انجلي زاوينو سو يو انجلي كسو يو سرن كونو من ناورا بدام كونو ميساسو ايه سو يو بچا مالا تعلم كان دزي هاي نسا وش كا انجلي زاوي يعني يو سرن نا يا ارتكلو حاسا من دنو درو ما غريتو يجمراتو بجد نو انجلي جامي كيس اسك متلاتو ንጉስ ሰለሞን ንግስተ ሳባን አስገድዶ ደፍሯት ነው የጀመረው የኢትዮጵያ ታሪክ አስቡት እንግዲህ ይሄ ታሪክ ፕሮፌሰር እኮ ነው ኦክስፎርድ ዩኒቨርሲቲ ውስጥ ኋላ ደግሞ ፈላሻዎችን በመጨፍጨፍ ኋላ ደግሞ አጼ ዘርዓ ያዕቆብ እሱን ያልደገፉትን በአዳም ላኪዎች ብሎ በመጨፍጨፍ እንግዲህ ለነ ደቂቀ እስጢፋኖስ ነው ማለት ነው ጥብቅና የሚቆመው ምክንያት አለው የሚቆምበት በዘር ስለሚገናኙ ነው አሁን ደግሞ ደና ለውጥ የሚመጣ ሲመስል በዶክተር አብይ ዘመን ማለት ነው ይሄኛው የለውጥ መንግስት ትግራይ ሄዶ ጫፍጭፎ ያው ከበፊቶቹ የማይለይ መሆኑን አስመስክሯል ይሄ ሰውየው አባባል ነው ስለዚህ ኢትዮጵያ እስካሁን ያልተሳካች ሐሳብ ነች ከዚህ ውስጥ እንድትወጣ ካስፈለገ መንግስታቶቹ አይሰሯቸውን ግፎች ከስር ከመሰረቱ ጀምሮ ከንግስተ ሳባ ጀምሮ የነበረውን ግፉን ማለት ነው ሙሉ ለሙሉ አምነው መቀበል ይኖርባቸዋል ምን ዳለብን እንግሊዛዊ እየፈጠረ የሚያወራውን ለመቀበል የነሱ አተረጓጎም የነሱ ታሪክ አንድ ታሪክ ሲከሰት መጀመሪያም ጦርነቱ እነሱ የፈጠሩት ፖለቲካ ውጤት ነው ከዛ ደግሞ እንደገና ይሄንን ለምን ይጣቀሙታል ትግራይ ላይ የተፈጠረውን ጦርነት የዛሬ 3000 ዓመትም እኮ በግድ ነው እንደዛው ሁኔታው የነበረው የሚል አይነት አጻጻፍ ማለት ነው ከዛ የኛዎቹ ደግሞ ይሄን አምጥተው እዚህ ይደግሙታል ማለት ነው እና ይገርማል ግን እንግዲህ ሪቻርድ ሬድ የተባለው ይሄ ፕሮፌሰር እንግሊዛዊ ነው ቶማስ ሞርም እንግሊዛዊ ነው እንግዲህ ወደ ኋላ አንድ 500 ዓመት እንሂድና ቶማስ ሞር ምን ብሎ እንደነበረ ስለ ኢትዮጵያውያን አንድ ምስክርነት እንይ ከኢትዮጵያ ገጽ 189 ላይ በወቅቱ የነበሩት አውሮፓውያን ተጓዦች የሰጡት ምስክርነት ነው ኢትዮጵያውያን ወይንም ዩቶፒያውያን የኛን ሃይማኖት ማለትም ካቶሊክን ያልተቀበሉትን ሌሎችም የኛን ሃይማኖት እንዳይቀበሉ አያስፈራሯቸውም የተቀበሉትንም አያሳድዷቸውም እኔ እዚያ በነበርኩበት ጊዜ ሁሉ በእኛ ሃይማኖት ምክንያት የተቀጣ ከአንድ ሰው በስተቀር ሌላ የለም እርሱም አዲስ ተጠማቂ ነበርና ክርስትና ሃይማኖትን ደግፎ በአደባባይ እንግዲህ ካቶሊክን ማለት ነው እኛ ክርስቲያን አይደለንም አሉ ክርስትና ሃይማኖትን ደግፎ በአደባባይ በከፍተኛ ስሜታዊነት ሰበከ በስብከቱም ከነርሱ ይልቅ የኛን ሃይማኖት እንደሚመርጥ ከመናገሩና የነርሱን ፍርአቶች ሁሉ ከንቱ እንደሆኑ ክርር አድርጎ ከመናገሩም ባሻገር የእምነቱም ተከታዮች የዘላለም ሰዓት የሚጠብቃቸው ደፋሮችና አስመሳዮች ብሎ ወቀሳቸው እንዲህ ያለ ስብከት በተደጋጋሚ በመስበኩም ምክንያት ሃይማኖታቸውን ስለተቃወመም ሳይሆን ህዝቡን በመንግስት ላይ እንዲነሳሳ ስለሰበከ ተይዞ ለፍርድ ከቀረበ በኋላ ከሀገር እንዲጋዝ ተበየነበት ይላል እንግዲህ ከሀገር መጋዝ በቀር ምንም እንኳን አልተፈረደበትም በቃ ከሀገር አወጡት እንግዲህ ሂድ ወደ ፈለከው በከፈለክ ጣሊያን ግባ አሉት ማለት ነው እሱም እንግዲህ የኢትዮጵያን መሰረታዊ አቋም ፍርአቷን ስለተጻረረ ነው እንጂ ወደ ሌላ አምነት ስለሄደም አይደለም ሀገሪቱን ስለጠላ የሀገሪቱን መንፈሳዊ አቋም ስለጠላ ፍርአተ መንግስቷን ስለጠላ ህዝቡም ፍርአቱን እንዲጠላ ለማድረግ ስለሰበከ እንደማለት ነው እንግዲህ እንጂ ይሄ አንድ ንጉስን ስለጠላ አንድ ንጉስን ስለአጥላላ የብለን ምን ወስደውም አይደለምና ያን ስላደረገ ካልተስማማ ሁጣ አሉት ማለት ነው በዚህ መልክ ነው እንግዲህ
ሲካሄድ ይኖረው እንደ አውሮፓውያኑ እንጨት ላይ ሰቅሎ በርኒንግ ኦን ዘ ስቴክ እንደሚባለው ሲካሄድም አልነበረም። ቢሄዲንግ፣ ጭንቅላት በመቁረጥ በመሳሰሉትም በማስገደድ ወደ ሌላ ሃይማኖት የመቀላቀል ፕሮቴስታንትና ካቶሊክ መሀል የነበረው ጦርነት እጅግ ብዙ ዘግናኝ ነገሮች አውሮፓ ላይ ተከስቷል፣ ብዙ ነገሮችን አስከትሏል። እና በዛ መልክ አልነበረም ኢትዮጵያ ውስጥ የነበረው ሁኔታ። ተጠቂዎች እንደውም በተዋህዶ እምነት በኢትዮጵያዊ አቋማቸው የነበሩት ናቸው እንጂ መጤዎች አልነበሩ። እና አሁን በሀሰት ትርክት የሚፈጠሩ የበቀል ነገሮች ናቸው በእኛ ዘመን እያየን ያለ ነው ማለት ነው። ይሄ ግን ሀሰትና ሀሰት ነው፣ የውሸት ፕሮፓጋንዳ ነው። እንግዲህ በዚህ መልክ የሚደረገው ፕሮፓጋንዳ ብዙ ጥፋቶችን አስከትሏል፣ ሲያስከትልም ኖሯል። ኢየሱሳውያን ያደረጓቸው የቃላት ፕሮፓጋንዳዎች በኢትዮጵያውያን ስርዓት ላይ ይሄንን ለመሸፈን ይሄንን የኖረ መሰረታዊ እሴት ያልነበረ ለማስመሰል በጣም ያልተቋረጠ የጽሁፍ ውጊያ በኢትዮጵያውያን ላይ አድርገዋል። ምን ብለው ይጽፉ እንደነበረ በቀጣይ ቪዲዮ አሳያችኋለሁ። ከዛ ደግሞ እነሱ በዛ መልክ ጥፋት በሚያጠፉበት ጊዜ በሌላ የቃል ጥበብ ደግሞ ኢትዮጵያውያን አሸንፈዋቸዋል። ያ የቃል ጥበብ ምን ነበረ? አውሮፓ ላይ ገብቶ ምን አስከተለ? በቀጣይ ቪዲዮ የምናየው ይሆናል። እስከዚያው ሰላም ሰንብቱልኝ። ቪዲዮውን ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉ፣ ሌሎችም ሰብስክራይብ እንዲያደርጉ ሊንኩን አጓሯቸው፣ የቻነሉን ማለት ነው። ዋቢ መጽሐፍት ከታች አስቀምጥላችኋለሁ። የበለጠ ግንዛቤያችሁን እያሰፋችሁ ትመጣላችሁ፣ አርቲክሉንም ሌሎቹንም ማለት ነው። መጽሐፎቼን የት እንደምታገኙ በድጋሚ እየጠየቃችሁኝ ነው። ከሀገር ውስጥ እሱንም ከታች ዲስክሪፕሽን ቦክስ ውስጥ አስቀምጣለሁ። ሀገር ውስጥ 4 ኪሎ ላይ የራሴ ሱቅ አለ። 4 ኪሎ ብርሃንና ሰላም ማተሚያ ቤት አጠገብ ገለን ህንፃ የሚባል አለ። እዛ 3ኛ ፎቅ ቢሮ ቁጥር ወይም ሱቅ ቁጥር 303 ብትመጡ ታገኛላችሁ። አቅጣጫው ከጠፋችሁ ስልክ መደወል ትችላላችሁ። 0978 21 22 23 0978 21 22 23 መደወል ትችላላችሁ። ከሀገር ውጭ ያላችሁት አማዞን ላይ ማግኘት ትችላላችሁ። እግዚአብሔር ይስጥልኝ፣ በርቱ። አመሰግናለሁ። ቀጣይ ሳምንት እንገናኛለን።